ኢትዮፒካሊ ኢትዮፒካሊን ቀጥሏል። እስከ ኩለሌ ደስከናለን። የፍቅር ክሊኒካችንም አለ ገና ከአምስት ሰዓት በኋላ። አዎ አሁን የመጨረሻው ሪያችንም ገና እንኳን እንዲቀራናል። አዎ ታዋቂው ድምፃዊ ወደ ለይቶ ማቆያ እንዲገባ ተደረገ። ወደ ለይቶ ማቆያ እንዲገባ የተደረገው ታዋቂው ድምፃዊ ማነው? ድምፃዊ አሁን በምን ሁኔታ ላይ ይገኛል? ትክክል። ከዛ በፊት ቅድም አንድ መንሰተት የነበረበት ጉዳይ ሳናነሳ አቀርተናል። አሁንና ነሳዋለን። በጣም ጠቃሚ መረጃ ነው። ስለዚህ የምን መሰለ የታላቁ የዳሴ ግድብ የመጀመሪያ ዙር የውሃ ሙሌት በተሳካ ሁኔታ ተጠናቋል። ስለዚህ ይሄን የግድቡ ላይ ያለውን የዓለም አቀፍ የተለያዩ ጫናዎች ለመቀነስ መላ ኢትዮጵያውያን አንድ አድርጎ የተለያዩ እንቅስቃሴዎች እየተደረጉ ይገኛሉ። በነገው ዕለትም እሁድ ሐምሌ 26 ቀን ከቀኑ 10 ሰዓት ድምጻችን ለግድባችን በሚል የተዘጋጀ ዓለም አቀፍ ጥሪ አለ። ስለዚህ በዚህ ጥሪ ላይ መላ ኢትዮጵያውያን እንዲሳተፉ ጥሪ ተላልፏል። 10 ሰዓት ሲል ሁሉም ኢትዮጵያዊ በያለበት ግድቡ የኔ ነው የሚል ድምጽ እንዲያሰማ ተብሏል። ስለዚህ ሶሻል ሚዲያው በመሳሰለው ነገር በሶሻልም በትዊተርም መኪኖች የሚያሽከረክሩ መኪናቸውን ያቆሙ ለሶስት ደቂቃ ያህል በተለያዩ መልኩ ግድቡን ብቻ የኛ እንደሆነ የሚገልጽ መልእክት ይተላለፍ ተብሏል። የመጨረሻው ሪያችን ርዕስ ተወዳጁ ድምጻዊ ወደ ለይቶ ማቆያ ገባ ብለናል። የኮሮና ወረርሽኝ ወደ ሀገራችን ከገባ ጊዜ ጀምሮ የተለያዩ በሽታውን የሚከላከሉ ዘዴዎች እየተደረጉ ይገኛሉ። አንድ ሰው ከአንድ ክልል ወደ አንድ ክልል ሲሄድ እንዲሁም ደግሞ የበሽታው ምልክት ታይቶበታል ተብሎ ሲጠረጠር ለይቶ ማቆያ ይገባል። ስለዚህ ይህም አርቲስት ወደዛ ነው የገባው። መረጃው አንተ ጋር አለ። ማን ነው? ምንድን ነው የሆነው? አዎ ትንሽ ከዛም አልፎ የሄዱ ነገሮች ነበሩበት። ድምፃዊው በተለያዩ ነጠላ ዜማዎቹ ይታወቃል። በትግርኛ ሙዚቃዎቹ የተወደደ ነው። ከሙሉ አለም ታከለ ጋር ተሸንፍ ያለው በሚል ሙዚቃው በጣም ተወዳጅ ሆኖ ነበረ። ከዛ በኋላ ደግሞ ሰይ ሰይ የሚለው ሙዚቃው በጣም ተወዳጅ ነበር። በዩቲዩብም በጣም ከፍተኛ ተመልካች ካገኙ እንዲሁም ብዙ ገንዘብ ካስገኙ መካከል ነው። አትዮ የሚለው ሌላው ነጠላ ዜማውም እንደዚሁ በጣም የተወደደ ነው። ድምፃዊው ኤፍሬም አማረ ነው። ሁለት ሳምንታት በፊት ነበር ወደ መቀሌ የተጓዘው። እዛም እንደገባ ተጓዦች ላይ እንደሚደረገው ክልሉ መንግስት ባወጣው መመሪያ መሰረት ለሰባት ቀናት በለይቶ ማቆያ ውስጥ እንዲገቡ ይደረጋሉ። እሱም እዛ ለይቶ ማቆያ ውስጥ ገብቶ ከዛ በኋላ የናሙና ሰጥቶ በቫይረሱ በደም ውስጥ እንደሌለ ተነግሮት ወደ ጉዳዩ ሄዷል። ወደ ከተማ ወጥቶ ኑሮውን ቀጥሏል። ነገር ግን ምንጮቻችን እንደነገሩን ከሆነ ኑሮ እንደቀጠለ እንደወጣ በሁለተኛው ቀን ተደውሎ የምርመራ የስልክ ጥሪ ደርሶታል። አዎ የተሳሳተ እንደነበርና ምርመራ ውጤት የሚያሳየው ፖዚቲቭ እንደሆነ ተነግሮት እንዲመለስ ተብሏል። ወደ ለይቶ ማቆያው በድጋሚ በዛ መሰረትም ወደ ለይቶ ማቆያው ተመልሶ ለተጨማሪ ሰባት ቀናት እዛ እንዲቆይ ተደርጓል። እንደገባም ደግሞ በድጋሚ ለማረጋገጥ በሚል ናሙና እንዲሰጥ ተደርጓል። የናሙና ውጤት ከቀናት በኋላ ሲመጣ ደግሞ ውጤቱ ኔጌቲቭ ሆኖ ነው የተገኘው ብለውናል ምንጮቻችን፣ በደም ውስጥ እንደሌለ ማለት ነው። ከዛ በኋላም ያው የዛ ሰርቲፊኬት በድጋሚ ደግሞ ተሰጥቶት እንዲወጣ ተደርጓል። እንግዲህ ስህተት ተፈጥሮ በቫይረሱ ነበረበት ወይስ አሁንም ድጋሚ ከተመረመረ በኋላ ቫይረሱ አልተገኘበትም እና ለቆት ነው ወይስ ስህተት ተሰርቶ ነው የሚለውን አርቲስቱ ማወቅ እንዳልቻለ ነው ከጓደኞቹ አካባቢ የሰማ ነው። ራሱ ኤፍሬምን ለማነጋገር ሞክረን ነበረ፣ ግን እንድናገኘው አልቻልንም። አዲስ የሙዚቃ ቪዲዮ ቀረጻ ላይ ነው ተብሏል። ዘፈኑንም ከአዲሱ አመት በፊት ለማውጣት በዝግጅት ላይ ነው የሚገኘው። ስለዚህ በዛ ቀረጻ ላይ ስለሆነ አላገኘነውም፣ ግን ከቅርብ ሰዎቹ እንደሰማ ነው ከምንጮቻችን እንደነገሩን ያው ድጋሚ ገብቶ ድጋሚ ደግሞ ኔጌቲቭ ተብሏል። እሱም ግን ማወቅ አልቻለም።
ይዞት ይልቀቀው ወይም ከነጭራሹ አልነበረበትም የታወቀ ነገር የለም ማለት ነው። አሁን ግን ያው ስራውን ይሰራ ነው። በጣም ጥሩ። የውስጥ አዋቂ ወሪያችን በዚህ ተጠናቋል። የፍቅር ክሊኒካችን ከሙዚቃ በኋላ ተከፍቶ ቀጣይ ፕሮግራማችን እስከ 6 ሰዓት ድረስ ይቀጥላል። ስለዚህ የኤፍሬምን ወሬን ያወራ ነው የኤፍሬምን ሙዚቃ ሰምተን ተመልሰን እንመጣለን። ኢትዮፒካሊን ተመልሰናል። አድማጮቻችን ኢትዮፒካሊንክን እያደመጣችሁ ነው። በፋና ኤፍኤም 98.1 ላይ እንገኛለን። እንቀጥላለን። ገና ወደ ሌላኛው ወሬያችን ደግሞ እንገባለን። ቴሌግራም ገጻችን ላይ መጠይቅ አለ። ስለዚህ ዛሬ ገብታችሁ ደግሞ ድምጽ መስጠት ትችላላችሁ። ድምጹ ምን ሆነ፣ ምን ድምጽ ተገኘ የሚለውን የውስጥ አዋቂ ወሬዎቻችን እንደተጠናቀቁ ደግሞ እነሱን እናቀርብላችኋለን። ፈተና የበዛበት ተወዳጁ ድራማ ወደ ቴሌቪዥን ሊመለስ ነው። ወደ ቴሌቪዥን የሚመለሰው ተወዳጅ ድራማ ይቶ ነው። የድራማው ፈተና ምን ነበር? በቴሌቪዥን ድራማ ተቀባይነትና ተወዳጅነት ያተረፉ በርካታ ድራማዎች አሉ። ከነዚህ በርካታ ድራማዎች መካከል ዘመን ድራማ አንዱ ነው። ዘመን ድራማ በኢቢኤስ ቴሌቪዥን ዘውትር ማክሰኞ ምሽት ለተመልካች ይቀርብ የነበረ ድራማ ሲሆን ይህ ድራማ ካለፉት 4 ወር በፊት ከቴሌቪዥን መስኮት ጠፍቷል። ከቴሌቪዥን መስኮት የጠፋበት ምክንያት ደግሞ በርካታ ችግሮችንና የተለያዩ ጠውረዶችን ማለፍ ስላቃተው እንደሆነ ዳይሬክተርና ፕሮዲውሰር የዘመን ድራማ ሰለሞን አለሙ ለኢትዮፒካሊንክ ገልጿል። ይህ ድራማ የኮሮና ከድረ ከቲቪ የጠፋበት ዋናው ምክንያት የኮሮና ወረርሽኝ በሀገራችን ከተከሰተ በኋላ በወጣው አስቸኳይ ጊዜ አዋጅ ምክንያት ቀረጻ መቅረጽ ባለመቻሉ እንደሆነ ሰለሞን ይገልጻል። የሰለሞን ገለጻውን ሲቀጥልም አብዛኛው የድራማው ክፍል የሚቀረጸው በተለያዩ ቤቶች ውስጥ ነው። ፊልሞች፣ ድራማዎች የሚቀረጹት በተለያዩ ቤቶች ውስጥ ነው። እነዛ ቤቶች በልመና፣ በትብብር፣ በእርዳታ የሚገኙ ቤቶች ናቸው። ይህ ኮሮና ወረርሽኝ በሀገራችን ከተከሰተ በኋላ ግን ትብብር ያደርጉ በአንድ የስልክ ጥሪ ቤታቸውን፣ ግቢያቸውን እሺ ይሉ የነበሩ ደጋጎች አሁን ግን በበሽታው ምክንያት ለመተባበር ፈቃደኛ ሊሆኑ አልቻሉ። በዚያም ምክንያት የአብዛኛው የድራማው ክፍል ደግሞ መኖሪያ ቤት ውስጥ፣ ግቢ ውስጥ፣ በረንዳ ላይ ይቀረጽ ስለነበረ ያንን ለመቅረጽ ችግር ገጥሞናል፣ ይህም ፈተና ሆኖብናል ሲል ውጣ ውረዶቹን ይገልጻል። ከዚህ በተጨማሪ ደግሞ የአስቸኳይ ጊዜ አዋጁ ከአራት ሰው በላይ መንቀሳቀስ እንዳይቻል አድርጓል። መሰባሰብ ከአራት ሰው በላይ መሰብሰብ ክልክል ነው። የፕሮዳክሽን ስብስቡ ግን የቀረጻ ቲሙ ከ11 ሰው በላይ ነው የዘመን ድራማ። ያም ሌላ ፈተና እንደሆነባቸው ነግሮናል። ከድራማው ላይ ከሚሳተፉት አብዛኛው አርቲስቶችም ለቀረጻው በበሽታው ምክንያት ለመውጣት ስለተቸገሩ እነሱንም ማሳትፎ ለመቅረጽ እንደተቸገሩ እና ይህን ያህል ጊዜ እንደቆየ የገለጸልን ዳይሬክተሩ አሁን ግን የፊታችን ማክሰኞ ሊመለስ እንደሆነ ነግሮናል። እነዚህ ከላይ የገለጽናቸውን ችግሮች በምን ሁኔታ አልፎ ነው፣ ምን አይነትስ አማራጭ አግኝቶ ነው ወደ ተመልካች የሚመለሰው ስንል ጠይቀነዋል። የቤት ቀረጻዎቹን አብዛኛውን ግቢ ውስጥ የተለያዩ ክፍት ቦታዎች ላይ ለመቅረጽ በማስተካከል ለመቅረጽ በመስማማታችን እንዲሆኑ አድርገናል። የቀረጻ ስብስባችንንም ቡድኑንም ቁጥሩን በመቀነስና በሽታው ወደ ሀገራችን ሲገባ የነበረው ፍርሃትና የመጠንቀቅ ሁኔታ ብዙም ስላልነበረ ሰው ከቤት ያለመውጣት ሁኔታ ነበረው። አርቲስቶቹም እንደዛ ያደርጉ ነበር። አሁን ግን ርቀት በመጠበቅና ጥንቃቄ በማድረግ መውጣት ስለተጀመረ ወጥቶም ስራ እየተሰራ ስለሆነ ያንን አድርገው ለቀረጻ ፈቃደኛ ሆነዋል። በዚህ ምክንያት የተወሰነ ክፍል ቀርጸናል። ስለዚህም የተቀረጸውን የድራማውን ክፍል 220 በላይ ነው 236 ታይቷል። 237 የፊታችን ማክሰኞ ይታያል ሲል ነግሮናል። የተለያዩ ጣውረዶችን አሳልፎ እንግዲህ የፊታችን ማክሰኞ ለእይታ የሚበቃው ዘመን የቴሌቪዥን ድራማ ነው።
የመጨረሻው ወሪያችን የሚሆነው سنመለስ ምን አነሳው ታዋቂው ድምፃዊ ወደ ለይቶ ማቆያ እንዲገባ ተደረገ ምን ወደ ለይቶ ማቆያ እንዲገባ የተደረገው ታዋቂው ድምፃዊ ማን ነው ድምፃዊው አሁን በምን ሁኔታ ላይ ይገኛል እነዚህን ይሄንን ወሬ እንሰማለን ትሬቢያን የጸጉር ንቅለ ተከላ በተለያየ ምክንያት ጸጉራቸው የሳሳባቸው በአደጋ ምክንያት ጣባሳ የገጠማቸውና በጭንቅላታቸው ላይ እንደዛ አይነት ችግር የገጠማቸው ግን ጸጉር እንዲበቅል የሚፈልጉ ይሄም ቱርካኑ ባለሙያዎች እንደዚህም ስኬታማ ንቅለ ተከላ ያደርጋሉ 0983 10 10 10 ላይ መደወል ትችላላችሁ ወደ ትሬቢያን 6374 ላይ ወደ ፍካት የስነ ልቦናና የማማከር አገልግሎት ብትደውሉ ደግሞ በቴክስት ብታደርጉ ኦኬ ብላችሁ ጥቅሙ ብዙ ነው ለሁለት ወራት የሚቆይ ስልጠና እየተሰጠ ነው በተለያዩ ዘርፎች በ የራስ መተማመንን በማዳበር በኩል ጥሩ ተናጋሪ በመሆን ሁለንተናዊ ስኬት በህይወት ላይ ለማምጣት የሚረዱ ስልጠናዎች ይሰጣሉ እንዲሁም ደግሞ ምክሮችን በባለሙያ የስነ ልቦና አማካሪዎች አሉ በቤተሰብ በጓደኝነት በፍቅር በመሳሰሉት ጉዳይ ምክር የሚፈልጉ ሰዎች ደግሞ የፍካት በቤተሰብ በመሆን በነጻ ይሄንን ምክር ማግኘት ይችላሉ ወደ 6374 ኦኬ ብሎ መላክ ብቻ ነው የፍካት የቤተሰቦቹን አባሎቹን ያበረታታል ኦኬ ብለው ለሚልኩት ደግሞ በየቀኑ ሽልማቶችንም ይሽልማል ሰርፕራይዝ ያደርጋል ስለዚህ አያስከፍልም 6374 ላይ ኦኬ ብላችሁ ላኩና የፍካት ቤተሰብ ሁኑ ይላል የፌስቡክ ገጽም አለ የቴሌግራም ገጽም አለ እነሱንም መመልከት ትችላላችሁ ሙዚቃ ሰምተን ወደ መጨረሻው ወሪያችን ደግሞ እንገባለን ኢትዮጵካሊ